ሰላም ጤና ይስጥልኝ ተወዳጆቹ ያንዳፍታ ቤተሰቦች እንደምንላችኋል እለታይ ዜናችን ተጀምሯል የመስከረም 30 2012 ዓ.ም ተመረጠ እለታይ ዜናችን እንደምከተል ደመጣል ዋናውና ጉዳያችንን አስቀድመን እንግራቸው የሰላም ሚኒስትሯ ሙፍሪያት ካሚል ለህዋት አነጋጋሪ መልእክት አስተላልፈዋል በፌደራልና በትግራይ ክልል መንግስታት መካከል ስላለው መካረርም ዝምታቸውን ሰብረዋል አትሌት ለተሰንበት ግዴ የተነሳባትን ደባ አጋልጣለች ለኢትዮጵያ ህዝብም ጥሪ አቅርባለች ዶክተር አብይና ቤንያሚን ኔታንያሁ የስልክ ውይይት ጀርባ ለመሆኑ ዶክተር አብይ ለእስራኤል የገቡት ቃል ምንድነው በዜናችን ተሰማላችሁ ሼክ መሐመድ አላሙዲን በኢትዮጵያ የሚጀምሩት አዲስ ፕሮጀክት ይፋውናል ወይዘሮ አዳነች አበበን ሌላ ስጦታ በርክተዋል ወይዘሪት ብርቱካን ምደክሳ የኦነግ ህልውና እጃቸው ላይ ወድቋል በመጨረሻም እስክንድር ነጋ ቤተሰቦቹን በስልክ እንዳያገኝ የተፈቀደለት ውሳኔ መከልከሉ ተሰምቷል እነዚህ ጉዳዮች የዕለቱ ዜናችን አበይት ነጥቦች ናቸው ከዶክተር አብይ አህመድና ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የስልክ ውይይት ጀርባ ዶክተር አብይ ለእስራኤል የገቡት ቃል ምንድን ነበር? የኢትዮጵያና እስራኤል ጠቅላይ ሚኒስትሮች ትላንት በስልክ ውይይት ማድረጋቸው ይታወሳል። በዚህ ውይይት ዶክተር አብይ የኢትዮጵያና የእስራኤልን ግንኙነት ስለማጠናከርና ግብርናን ስለማዘመን የስልክ ውይይት አካሂደናል። ካነሳናቸው በርካታ ርዕሶች መካከልም የሁለትዮሽ ጉዳዮችን ትኩረት የሚሹ ቀጠናዊ ጉዳዮችን ይገኙበታል ብለው ነበር። በአንጻሩ የእስራኤል ጠቅላይ ሚኒስትር ኔታንያሁ ደግሞ 2000 ቤተ እስራኤላውያንን ከኢትዮጵያ ለመውሰድ እቅድ እንዳላቸው ገልጸዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከኢትዮጵያ 2000 ቤተ እስራኤላውያንን ለመውሰድ ማቀዳቸውን ለጠቅላይ ሚኒስትር አብይ አህመድ በስልክ ገልጸውላቸዋል። ኔታንያሁ ለጠቅላይ ሚኒስትር አብይ ይህን ያሉት እስራኤል ለኢትዮጵያ የግብርና ዘርፍ ለምታደርገው የ109 ሚሊዮን ዶላር እርዳታ ጉዳይ በተወያዩበት ወቅት መሆኑን የዘ ታይምስ ኦፍ እስራኤል ዘገባ ያመለክታል። ጠቅላይ ሚኒስትር ኔታንያሁ ለጠቅላይ ሚኒስትር አብይ በኢትዮጵያ የሚገኙትን 2000 ቤተ እስራኤላውያንን ከአዲስ አበባና ከጎንደር በፍጥነት የማምጣት እቅድ እንዳላቸው መግለጻቸውን ዘገባው ያብራራል። ቤተ እስራኤላውያንን ወደ እስራኤል በመውሰድ እንቅስቃሴ ላይ ችግር እንደማይገጥማቸውም ጠቅላይ ሚኒስትር አብይ አህመድ ለእስራኤሉ አቻቸው ማረጋገጣቸው ራሳቸው ኔታንያሁ አስረድተዋል። የጉንቱ ኢትዮጵያዊና ሳውዲ አረቢያዊው ባለሀብት ሼክ መሐመድ አሊ አላሙዲን በኢትዮጵያ የሚጀምረው አዲስ ፕሮጀክት ይፋ ሆኗል። ሜድሮክ ኩባንያ በ350 ሚሊዮን ብር አዲስ ሱፐርማርኬቶችን ሊገነባ መሆኑን አስታውቋል። በሼክ አላሙዲን ባለቤትነት የሚመራውና በኢትዮጵያ ላለፉት 29 ዓመታት በግል ኢንቨስትመንት ፈርቀዳጅ መሆኑ የሚታወቀው ሜድሮክ ኢትዮጵያ በኢትዮጵያ በሶስት የተከፈሉ ኩባንያዎች አሉት። ከነዚህ ግዙፍ ኩባንያዎች መካከል አንዱ የሆነው ሜድሮክ ኢትዮጵያ ቴክኖሎጂ ግሩፕ ዋና ስራ አስኪያጅ አቶ ጀማል አህመድ እንዳስታወቁት ከሆነ ሜድሮክ ኢንቨስትመንት በአዲስ አበባ የተለያዩ ቦታዎች የኩዊንስ ሱፐርማርኬትን ይከፍታል ብለዋል። ለዚህ ስራም 350 ሚሊዮን ብር በጀት መያዙን የተናገሩት አቶ ጀማል ሱፐርማርኬቶቹ በቀጣዮች 3 ወራት ውስጥ ተጠናቀው ወደ ስራ እንደሚገቡም ተናግረዋል። ሱፐርማርኬቶቹ የሚገነቡት የሜድሮክ ኢንቨስትመንት ግሩፕ ኩባንያዎች ቀድሞ ተጠቅመባቸው በነበሩ ቦታዎች ላይ እንደሆነም አቶ ጀማል ገልጸዋል። ዳሽን ባንክ ከሜድሮክ ኢንቨስትመንት ግሩፕ ኩባንያ ከሆኑት ኩዊንስ ሱፐርማርኬትና ሆም ዲፖ ጋር በመቀናጀት ደንበኞች በዲጂታል የሚገበያዩበት የስጦታ ካርድንም ዛሬ ማስመረቁን የኢትዮ ኤፍኤም ዘገባ ያመለክታል። በኢትዮጵያ በሱፐርማርኬቶች የሚደረጉ ግብይቶች በየጊዜው እየጨመሩ ሲሆን በኩዊንስ ሱፐርማርኬት ብቻ ባሳለፍነው ሰኔ 53000 ሰዎች ተገበያዩ ሲሆን ይህ አሃዝ በሶስት ወራት ቁጥሩ ወደ 270000 ከፍ ማለቱ በዝግጅት ወቅት ተነግሯል። አትሌት ለተሰንበት ግዴ የተደረገባትን ደባ አጋልጣለች ለኢትዮጵያ ህዝብም ጥሪ አቅርባለች። አትሌት ለተሰንበት ግዴ የ5000 ሜትር ክብረ ወሰንን በእጇ ካስገባች በኋላ በስሟ የተለያየ ፖለቲካ ሲሰራባት ቆይቷል። በተጨማሪም በራሷ ስም የተከፈተ የፌስቡክ አድራሻ ባንዴ 18000 ተከታይ ያፈራ ሲሆን የሚሰራጩት መልእክቶችም መርዝ የሚረጩ ነበሩ። አትሌቷ በእነዚህ ጉዳዮች ዙሪያ በሰጠችው ምላሽ እኔ ምንም አይነት የፌስቡክም ሆነ የሌላ ሶሻል ሚዲያ ተጠቃሚ አይደለሁም፣ ሌላው ቀርቶ ስልክ እንኳን በአሰልጣኝ ነው የምጠቀመው ብላለች። እኔ ሙሉ ትኩረቴ አትሌቲክስ ብቻ ላይ ነው የምትለው ለተሰንበት አንድ የፌስቡክ ገጽ ሰሞኑን እኔ ያላልኩትን ነገር እያወጣ እንደሆነ ሰምቻለሁ። አዝኛለሁም። ይህ ደስ አይለም። የሚጻፈው ነገር ሞራል ሊነካ ይችላል። ለህዝብ የእኔ እንዳልሆነም አሳውቁልኝ። እናም ምንም አይነት የማህበራዊ ትስስር ገጽ የሌለኝ በመሆኔ መላ ኢትዮጵያ ህዝብ ይወቅልኝ ስትል ጥሪዋን አቅርባለች። ወደ ስፔን ቫሌንሲያው የ5000 ሜትር ሩጫ ውድድር ከማምራቷ በፊት በቦሌ ዓለም አቀፍ አውሮፕላን ማረፊያ አጋጠማት ስለተባለው ውዝግብ በሰጠችው ምላሽም ያጋጠመኝ ነገር ያን ያክል ከባድ የሚባል ችግር አልነበረም፣ ጥያቄ ያቀረቡትን ሰዎች አሰልጣኝ ኃይሌ ነበር ሲያናግራቸው የነበረው። በኋላም አትሌት ደራርቱ ቱሉ መታ ችግሩ በቀላሉ እንዲፈታ ሆኗል፣ በቃ ጉዳዩ ይህ ነበር ስትል ውዝግቡን አቀለዋለች። ወይዘሪት ብርቱካን ሚደክሳ የኦነግ ህልውና
እጃቸው ላይ ወድቋል። የኢትዮጵያ ብሔራዊ ምርጫ ቦርድ ከኦሮሞ ነጻነት ግንባር ኦነግ ፓርቲ አመራር አባላት ያመራር ለውጥና እገዳን አስመልክተው የተለያዩ አቤቱታዎች ሲደርሱት ነበር። በአንድ በኩል በእነ አቶ አራርሳ ቢቂላ በተጻፉ ሁለት ደብዳቤዎች የፓርቲው የስራ አስፈጻሚ ኮሚቴ በፓርቲው ሊቀመንበር በአቶ ዳውድ ኢብሳ ላይ የእግድ ውሳኔ አስተላልፏል ሲሉ ለቦርዱ በማሳወቅ ቦርዱ ውሳኔውን እንዲያጸድቅላቸው ጠይቀዋል። ቦርዱ እንደገለጸው በሌላ በኩል በአቶ ዳውድ ኢብሳ በተጻፈ ደብዳቤ የስራ አስፈጻሚ ኮሚቴ አባላት በሆኑት አቶ አራርሳ ቢቂላ፣ አቶ ቱሌራ ተሾመ፣ አቶ ኩምሳ ኩምሳና የብሔራዊ ምክር ቤት አባላት የሆኑት አቶ ቀጀላ መርዳሳና አቶ አርብቾ ዲማ እስከሚቀጥለው ጠቅላላ ጉባኤ ድረስ ከኃላፊነታቸው ታግደው እንዲቆዩ ስለተወሰነ ይኸው ውሳኔ በቦርዱ ቅና እንዲሰጠው ጠይቀዋል። የኢትዮጵያ ምርጫ ቦርድ ይህንኑ በፓርቲው አባላት መካከል የተፈጠረውን ያለመግባባት የሚያስረዱትን የሁለቱንም ወገኖች አቤቱታዎች ባደረገው ስብሰባ መመርመሩን አስታውቋል። በፖለቲካ ፓርቲ አባላት መካከል አለመግባባት ሲከሰትና ለኢትዮጵያ ምርጫ ቦርድ አቤቱታ ሲቀርብለት በአዋጅ ቁጥር 1162 ዝባር 11 አንቀጽ 74 ንዑስ አንቀጽ 6 መሰረት ጉዳዩን ተመልክቶ የውሳኔ ሀሳብ የሚያቀርብ ባለሙያዎች ጉባኤ የማቋቋም ስልጣን አለው። በመሆኑም በእነ አቶ ዳውድ ኢብሳ የሚመረጥ አንድ፣ በእነ አቶ አራርሳ ቢቂላ የሚመረጥ ሌላ አንድ፣ እንደዚሁም እነዚህም ሁለት ባለጉዳዮች የሚመረጡትን ባለሙያዎች በሰብሳቢነት የሚመራ አንድ ባለሙያ ቦርዱ መርጦ በመመደብ የባለሙያዎች ጊዜያዊ ጉባኤ እንዲቋቋም ወስኗል። በዚህ መሰረት በሁለቱ አካላትና በቦርዱ የተመረጡ ባለሙያዎች ጉዳዩን አጣርተው በሚያቀርቡት የውሳኔ ሀሳብ ላይ ተመስርቶ የመጨረሻ ውሳኔ እንደሚሰጥም አስታውቋል። የኦነግ አመራር አባላት ከቅርብ ጊዜ ወዲህ ለሁለት ተከፍለው የተለያየ መግለጫ በመስጠት ይገኛሉ። ለአብነት ያክልም ትላንት ኦቦ ዳውድ ኢብሳ በኦሮሚያ ክልል የሽግግር መንግስት ሲቋቋም ሲሉ አነጋጋሪ ጥሪ ማቅረባቸው አይዘነጋም። የሰላም ሚኒስትሯ ሙፈሪያት ካሚል በስተመጨረሻም በፌዴራል መንግስትና በትግራይ ክልል መካረር ጉዳይ ዝምታቸውን ሰብረዋል። ለህወሓትም አወዛጋቢ መልእክት ልከዋል። ፖሊስ፣ ደህንነትና መከላከያውን ጨምሮ ግዙፍ የሆኑ የመንግስት ተቋማትን በስራቸው የሚመሩት የሰላም ሚኒስትሯ ሙፈሪያት ካሚል ከፍተኛ ስጋት በደቀነው የፌዴራል መንግስቱና የትግራይ ክልል መስተዳደር እሰጥ አገባ ጉዳይ ትንፍሽ ሲሉ አልተስተዋሉም። ምናልባትም በሰላም ሚኒስቴር አማካኝነት በተካሄደው የመቀሌው የሰላም ጉባኤ ላይ በመድረክ በንባ ከመራጨት በዘለለ ዛሬ በጉዳዩ ላይ በሰጡት ሀሳብ ግን የፌዴራልም ሆነ የክልል መንግስታት ከራሳቸው አስበልጠው የሀገርና የህዝብ ጥቅም ማስቀደም ያለባቸው ጊዜ ደርሰዋል ብለዋል። ራስ ወዳድነታቸውንም አሽቀንጥረው ይጣሉን ያሉት ኢትዮጵያ ከሚያስብሉ መሰረቶች አንዱ ትግራይን የሚሉት ሙፈሪያት ካሚል ፖለቲከኞቹ በሀሳብ ተለያየን ብለው አይንህን ላፍር መባባላቸው ኖር ነው ብለውታል። መርዝን ከሚረጩ ጥቂት ፖለቲከኞች የበለጠ ህዝብና ሀገር የሚባሉ ጉዳዮች አሉ የሚሉት ወይዘሮ ሙፈሪያት አሁንም ከገቡበት መካረር ወጥተው በጋራ መስራት በሚያስ ሁሉም ጉዳዮች ላይ እንዋይ ሲሉ ጥሪ አቅርበዋል። በሰላም ሚኒስቴር ጥረት ከዚህ ቀደም የተጀመሩ ሙከራዎች መክሸፋቸውን የሚያስታውሱት ሚኒስትሯ አሁንም ወንበር ስበን በጠረጴዛ ዙሪያ የመወያየቱ እድላለን፣ ለዚህም ተስፋ አለኝ ያሉት ለሁሉም መስፈን ያስፈልጋል የሚሉት ሙፈሪያት ሁለቱም ወገን መስከን ግድ ይላቸዋል በማለት አሁንም በንግግር ችግራቸው እንዲፈቱ ጥሪ አቅርበው በር ዘግቶ እንካ ስላንትያ ማለት ትርጉም የለሽ ነው ብለውታል። የፌዴራል መንግስትና የትግራይ ክልል የሀገርና የህዝብን ፍላጎት ማስቀደም እንጂ የየራሳችንን ፍላጎት ለማርካት የምናደርገው ውጣ ውረድ ረቤል ለሽ ነው ሲሉም አክለዋል። ለዚህ አነጋጋሪና የዘገየ ለሚመስለው የሰላም ሚኒስትሯ ሙፈሪያት ካሚል ጥሪ የህወሓቱ ቃል አቀባይ ጌታቸው ረዳ ምላሽ ይጠብቃል። ወይዘሮ አዳነች አበቤ ሌላ ስጦታ አበርክቻለሁ ብለዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አበቤ ለአማራ ክልል የቀድሞው ፕሬዚደንት ዶክተር አምባቸው መኮንን መታሰቢያ ህንፃ ማሰሪያ የመሬት ካርታ አበርክቻለሁ ያሉት ወይዘሮ አዳነች አበቤ ለመታሰቢያ ህንፃ መሰሪያ የሚሆን ቦታ በልደታ ክፍለ ከተማ ወረዳ 9 ውስጥ ነው 2250 ካሬ ሜትር የመሬት ካርታ ለሰማዕቱ ዶክተር አምባቸው መኮንን ቤተሰቦች አስረክቤያለሁ ያሉት ምክትል ከንቲባዋ በርክክብ ወቅት እንደገለጹት የከተማ አስተዳደሩ ጀግኖቻችንን ለማሰብ ከዚህ ቀደም የተለያዩ ተግባራትን ማከናወኑን ገልጸው ወደፊትም ለቤተሰቦቻቸው አስፈላጊውን ድጋፍ በማድረግ ከጎናቸው መቆሙን ይቀጥላል ብለዋል። አክለውም ሰማዕታት ጓዶቻችን ለሀገርና ለህዝብ ሲሉ ሌት ተቀን ሲታትሩ የነበረ በመሆኑ ታሪካቸው ከመቃብር በላይ ነውና ሁልጊዜም ስንዘክራቸው እንኖራለን ማለታቸውን ከአዲስ አበባ ፕሬስ ሴክሬታሪያት ጽህፈት ቤት የተገኘው መረጃ ያሳያል። የከተማ አስተዳደሩ ከአሁን ቀደም የዶክተር አምባቸው መኮንን፣ የአቶ ምግባሩ ከበደና የአቶ እዘዝ ዋሴን ቤተሰቦች የመኖሪያ ቤት ችግር ለማቃለል የ40/60 የጋራ መኖሪያ ቤት የሰጠና እንደዚሁም ለኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንን 1000 ካሬ ሜትር የመኖሪያ ቤት መስሪያ ቦታ መስጠቱን ይፋ አድርጓል። በመጨረሻም እስክንድር ነጋ ቤተሰቦቹን በስልክ እንዲያገኝ የተበየነለት ብይን መከልከሉ ተሰምቷል። የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ችሎት በሽብር ወንጀል ተከሶ እስር ቤት የሚገኘውን እስክንድር ነጋ ቤተሰቦቹን በስልክ እንዲያገኝ ቢፈቀድለትም የቃሊቲ ማረሚያ ቤት ፖሊስ ትዕዛዙን መፈጸም እንዳልቻለ ታውቋል። በፍርድ ቤቱ ብይን መሰረት እስክንድር ባህር ማዶ የሚገኙትን ባለቤቱንና አንድ ወንድ ልጁን በስልክ እንዲያገኝ ተፈቅዶለት ነበር። ያም ቢሆን ግን የቃሊቲ ማረሚያ ቤት አስተዳደር በፍርድ ቤት የተበየነውን ውሳኔ እስካሁን ድረስ እንዳልፈጸመ የታወቀ ሲሆን
ሲሆን እስክንድርም እስካሁን ቤተሰቦቹን በስልክ ማግኘት እንዳልቻለ የመረጃ ምንጮች ተቆመዋል። የተወደዳችሁ አንዳፍታ ቤተሰቦች እለታዊ ዜናችን የሰማችሁትን ይመስላል። ስላደመጣችሁና መሰገንን በያላችሁበት ሰነ ጊዜ